ሰላም እንዴት ናችሁ? ውድ የሎሌ ሚዲያ ተከታዮች፣ ዛሬ ደግሞ የምናየው ስለ ሲስትሮም ሞደም ራውተራችን ይሆናል ማለት ነው። ስለዚህ ሲስትሮም ሞደማችን እችን ትመስላለች ማለት ነው። እንደ ሌሎቹም ራውተሮች እሷም የራሷ የሆነ ሴትአፕ አላት ማለት ነው። ስለዚህ እችን ሞደም እንዴት የዋይፋይ ስምና ፓስወርዷን እንዴት መቀየር እንችላለን የሚለው እናያለን ማለት ነው። ስለዚህ እዚህ ጋር እንደምታያቸው እዚህ ጋር አሁን የራሷ የሆነ የፓወርም ዲኤስኤል እንትን አላቸው። ስለዚህ አሁን የመጀመሪያዋ ፓወር ነች፣ ቀጥላ ያለችው የዲኤስኤል ነች፣ ቀጥላ ደግሞ ኢንተርኔቷ ናት። በመሃል ያሉት ደግሞ ደብሊው ላን ደብሊው ቱ የሚሉት ላን 1 ላን 2 ላን 3 ላን 4 ናቸው። እዚህ መሃል ላይ ከሌሎች የምትለየው እሷ ምንድነች? ሁለት ዋይፋይ ነው ያላት። አንደኛው 2.4 ጂቢ እና 5 ጂቢ የሚል ዋይፋይ አላት ማለት ነው። ስለዚህ በሁለቱም መጠቀም ይቻላል። ቀጥላ ዩፒኤስ አለ፣ ቀጥላ ደግሞ ዩኤስቢ አለ። ስለዚህ በዩኤስቢም መጠቀም እንችላለን ኢንተርኔት ማለት ነው። ስለዚህ አሁን እነዚህ ናቸው እያንዳንዱ የሚያሳየን። አሁን ኮንፊገርም ስናደርገው የዋይፋይን ስም ስንሰጠው ወይ በ2.4 ወይ በ5 ጂቢ መስጠት ይኖርብናል። ሁለት ዋይፋይ መጠቀም እንችላለን ማለት ነው። ስሙንም ፓስወርዱንም በሁለቱ መውሰድ እንችላለን። ግን ያው የ2.4ቱን ብንጠቀም ያኛውን ዲሴብል እናደርገው ይመረጣል ማለት ነው። ስለዚህ ስለ ሲስትሮም ሞደም ኮንፊግሬሽን እናያለን ማለት ነው። ወይም ሴትአፑን እናያለን ማለት ነው። የዋይፋይ ስምና ፓስወርዱ እንዴት እንደምንቀይር ማለት ነው። አሁን እነዚህ አሁን አንድ ኢንተርኔት ይሄ ኢንተርኔት ይሰራል ለማለት ሲስትሮም ዋይፋይ ይሰራል ለማለት እነዚህ 5 ነገሮቹ መብራት አለባቸው። 5 ነገሮቹ ከበሩ ቢያንስ ወደ መስራቱ ይቀርባል ማለት ነው። ምናልባት እንደበራም የማይሰራም ይኖራል። እሱ የታብል ችግር ሊሆን ይችላል፣ ሌላ ሲስተም ችግር ሊሆን ይችላል። ነገር ግን መጀመሪያ እነዚህ መብራት አለባቸው። አሁን ዲኤስኤል የምትበራ ከሆነ ኢንተርኔቷ ደግሞ ቀይ ከሆነች ምን አልሆነም ማለት ነው፣ ሪሲት ሆኗል ወይም ኮንፊገር አልሆነም ማለት ነው። ለምሳሌ ላሳያችሁ። ይሄው እችን እንደምታያት ያያችሁት ይቻው ኢንተርኔቷ ምንድነች? ቀይ ነው የምትበራው። ይሄ ማለት ኮንፊገር አልሆነም ወይም ደግሞ አይፒ አልያዝም ማለት ነው። ስለዚህ ይሄ እንደ አይነት ምልክት ካሳያችሁ ኮንፊገር ማድረግ ይኖርባችኋል ማለት ነው። ነገር ግን እንደ መጀመሪያው አይነት ከሆነ ግን ይሄ ፉሊ ኮንፊገር የሆነ ነው የሚሰራ ነው ማለት ነው። ስለዚህ አሁን ወደ ቀጥታ ወደ ሴቲንጉ የምንገባ ይሆናል ማለት ነው። አቀየሩን መልካም ጊዜ። ስለዚህ አሁን ሲስትሮምን ቀጥታውን ያው እንትኑን ማብራት አለብን። መጀመሪያ ላይ እንዳልኳችሁ መጀመሪያ ዋይፋዩ መብራቱን ቼክ ማድረግ አለብን። እዚህ ጋር እንደምታዩት እኔ ዋይፋይ ስማቸው ስላልተቀየረ ነው ሁለቱ ነገር የመጡት። ያው አሁን 2.4 እና 5 ጂቢ ብለው መጡ። አያችሁት? እነዚህ ማለት ነው። ስለዚህ አሁን እናንተ በቀየራችሁ ውስጥ ትገባላችሁ። መቀየር አለበት። ይሄኛው እንዴት እንደሚቀየር ሌላ ጊዜ የምንሰራ ይሆናል። ግን እናንተ አሁን የምናየው ስለ ዋይፋይ ስምና ፓስወርድ አቀየር ስለሆነ ስለዚህ የእናንተ ስም ባለበት ኮኔክት መሆኑን ቼክ ታደርጋላችሁ ማለት ነው። ከዛ በኋላ ወዴት እንሄዳለን ማለት ነው? ወደ መግቢያው ነው። አሁን ይሄኛው ሲስትሮም ያልኩት ምንድነው? እኔ ለኮንፊግሬሽን ነው። አሁን መጀመሪያ ላይ ኮንፊገር ለማድረግ ሪሲት የሆነ በተን ካለ ሌሎቹ አሁን ከ1 እስከ 8 እንሆናለን። ለምሳሌ ዲሊንክ እንደ ዜድቲ እንደዚህ አይነቶች አሁን ከ1 እስከ 8 ነው አስገብተን ኮንፊገር የምናደርገው። ይሄ ሪሲት ከሆነ ነው። ለእናንተ ያ አይሆንም። መጀመሪያ ዋይፋዩ ኮኔክትድ ሆነላችሁ ይሄን ስቴፕ ታልፉታላችሁ። ነገር ግን ኮንፊገር ለሚያደርጉት ግን የሲስትሮም ነው መግቢያው የሚሆነው እንጂ እንደሌሎቹ ከ1 እስከ 8 አለ። አሁን የኮኔክት ከጀርባ አለው መግቢያው የራሱ ፓስወርድ አለው ኬ ያለው ዋይፋይ ኬ ያለው። የሲስትሮም ደግሞ ሲስትሮም ነው መግቢያው ፓስወርዱ ማለት ነው። እንደገና የዲሊንክ የሌጀንድ እና የዜዲቲ ግን ከ1 እስከ 8 ነው፣ ተመሳሳይ ናቸው። ይሄኛው ሪሲት የሆነን ነገር እንደገና ኮንፊገር ለማድረግ ነው እንጂ ለእናንተ አሁን ዋይፋይ ስምና ፓስወርድ ለመቀየር አይሆንም። ምክንያቱም በእናንተ ፓስወርድ ስለገባችሁ ቀጥታ ይሄን ስቴፕ ታልፉታላችሁ ማለት ነው። ስለዚህ አሁን ይሄን ካገናኘ በኋላ ወዴት እንገባለን? ወደ ጉግል ክሮም ሰርች እናደርጋለን ማለት ነው። ስለዚህ ጉግል ክሮማችን ላይ ስንገባ ያው ይሄንን ሰርች ማድረጋችንን አንርሳ፣ መጻፋችንን። ከዛ ይሄንን ጎ ስንለው እነዚህ ነገሮች ይመጣሉ ማለት ነው። ስለዚህ አሁን እዚህ ጋር ከሌሎች የሚለየው ይሄ ምንድነው? ዩዘር ኔሙ አድሚን ነው፣ ፓስወርዱ ግን ፓስወርድ ነው፣ አድሚን አይደለም። አሁን ሌሎች ጋር እስካሁን ያየነው አድሚን ብለን የገባ ነው። እዚህ ጋር ግን ፓስወርድ ላይ የምንሰጠው ምንድነው? ፓስወርድ ብለን ነው የምንሰጠው ማለት ነው። ስለዚህ እንደዛ ብለን ከሰጠን በኋላ ሎጊን ማድረግ አለብን። አሁን አንዳንድ ሰው አድሚን ይሞክረዋል፣ አይገባም። ምክንያቱም እያንዳንዱ ራውተር የራሳቸው መግቢያ ስላለ ማለት ነው። ስለዚህ ይሄንን ጥንቃቄ ማድረግ ይኖርብናል ማለት ነው። አሁን እዚህ ጋር ዋይፋይ መብራቱን እያየሁት ነው፣ ኮኔክት አድርጎልኛል ማለት ነው። ስለዚህ ሎጊን ስለው ወዴት ይወስደኛል? ወደዚህ ወደምታዩት ይወስደናል። አያችሁት? ይሄው ሲስትሮም ይላል ከላይ ሲስትሮም ይላል። ይሄው ሲስትሮም ይላል ማለት ነው።
ሲስትሮም ይላል። ምክንያቱም እያንዳንዷ የራሷን ነው የማሳያችሁ በነገራችን ላይ ሲስትሮም ይላል። ከዛ ሲስትሮም ላይ ሲመጣ ምንዋን እንነካለን እኛ ሴትአፕ ላይ ክሊክ እናደርጋለን። ሴትአፕ ላይ ክሊክ ስናደርግ ወዴት ይወስደናል ማለት ነው? ወደ ዋይፋይ ስምና ፓስወርድ አቀያየር ይወስደናል ማለት ነው። አያችሁት? ወደ ዋይፋይ እና ፓስወርድ አቀያየር። አሁን ሴትአፕ አያችኋት? ክሊክ አድርጌ ስለመጣው ነው ቅድም አያችኋት? ያው ቀይ ሆናለች። ከዛ ይሄንን ካረግን በኋላ እኛ የምንሰጠው ፓስወርድ አቀያየር ነው። ስለዚህ የፓስወርድ እና ስም አቀያየር ስለሆነ ስለ ኮንፊግሬሽን ምናምን እኛ እንዘለዋለን፣ ምክንያቱም አይመለከተንም ማለት ነው። ከዛ በኋላ እየተገንገባለን ሁለቱ አሁን እዚህ ጋር እንደምታያቸው ሁለቱ አሉ። ሁለት WLAN 2.4G እና WLAN 5G። ስለዚህ በሁለቱም ስም መስጠት እንችላለን፣ ፓስወርድ መስጠት እንችላለን። ነገር ግን ሁለት ከምንጠቀም አንደኛዋን አጥፍተን በአንዷ መጠቀም እንችላለን ማለት ነው። ስለዚህ WLAN 2.4G ጋር ክሊክ ታደርጋላችሁ ማለት ነው። ክሊክ ስታደርጉ ወዴት ይወስደናል ማለት ነው? ስለዚህ አሁን 2.4 የምትለዋን ክሊክ ስናደርጋት እንደምታዩት እዚህ ጋር ማለት ነው ይሄን ይከፍትልናል። ያችን WLAN 2.4 ክሊክ ስናደርግ ከዛ ቤዚክ የሚል አለ እዚህ ጋር ልክበብላችሁና አያችሁት? እነዚህ ነገሮች አሉ አያችሁት? ከዛ WLAN ክሊክ ሳደርገው 2.4ን 5Gም ክሊክ ስናደርገው እንዲመጣ። ስለዚህ ቤዚክ የሚል አለ፣ ሴኩሪቲ የሚል አለ፣ MBSSID የሚል አለ። ቤዚክ የምንለው የዋይፋይ ስም የምንሰጥበት ነው። ሴኩሪቲ የምንለው ግን ፓስወርድ የምንሰጥበት ነው፣ ፓስወርዱን ማለት ነው። MBSSID የምንለው ግን አንደኛውን ብሎክ ለማድረግ ነው። ስለዚህ አሁን እዚህ ጋር WLAN 5G እና WLAN 2.4 የሚል ስላለ አንደኛውን ገብተን ዲዜብል የምናደርግበት ነው። ሁለቱም እንዳይመጣ ከፈለን በዛ መልኩ ዲዜብል እናደርገዋለን ማለት ነው። ስለዚህ አሁን ግን ፓስወርድ ስሟን መስጠት ስለሆነ ያው ቤዚክ ላይ ክሊክ አድርጎልኛል። ቀጥታውን ወደዚህ ወደ መሃል ገባ ስትሉ ምን ያሳያችኋል? SSID የምትላለች አያችሁት? SSID ማለት የዋይፋዩ ስም ነች ማለት ነው። ይሄው ዋይፋዩ ስም አሁን SSID ነው ሲስትሮም 2.4 የሚል ነው ማለት። ስለዚህ ይሄንን አጠፋና ምን አደርገዋለሁ? ስም ሰጠውና እናንተ የምትሰጡትን ስም አፕላይ ቼንጅ ትሉታላችሁ ማለት። ስለዚህ ይሄን አፕላይ ቼንጅ ስንለው ቀጥታ ወደ አዲሱ ወደ ሰጠነው ስም ይሄድልናል ማለት ነው። ወደ አዲሱ ወደ ሰጠነው ስም። ስለዚህ አሁን ይሄን አፕላይ ቼንጅ ካልነው በኋላ ይቀይርልናል። ከዛ ቀጣይ ደግሞ ወዴት ነው የምንሄደው ማለት ነው? ወደ ሴኩሪቲ ነው። ቅድም በመጣነው ስቴፕ መሰረት አንዳንዴ ቀጥታም ሊያስገባችሁ ይችላል፣ አንዳንድ ጊዜ ደግሞ ሊወጣም ይችላል። ስለዚህ ዋይፋይን መብራቱን ቼክ አድርገን ከዛ በኋላ ወደ ጉግል ክሮም ገብተን 192.168.1 ብለን ሰርች አድርገን ዩዘር ኔም እና ፓስወርድ ሎጊን ብለን ከዛ ሴትአፑን ክሊክ አድርገን ቤዚክ እና ሴኩሪቲ የሚል ይመጣል። ያን የቤዚክን ስለቀየር ነው ቀጥታውን ወደ ሴኩሪቲ እንሄዳለን ማለት ነው። አያችሁት? አሁን ሴኩሪቲ እንገባለን። እዛው ላይም ሊያስገባ ይችላል፣ እንደየ አገባባችን የሚወስነው። ስለዚህ አሁን እዚህ ጋር እንደምታዩት እቺ ያያችኋት ሴኩሪቲ። አሁን ቤዚክን ጨርሻለሁ። ሴኩሪቲ እንትን ስላት እዚህ ጋር ፕሪሼር ዲኬ ይላል። ፕሪሼር ዲኬ ያያችሁት? ፕሪሼር ዲኬ የሚለው ምንድነው? የፓስወርድ መሙያ ነው። ስለዚህ ስታር አድርጎ ነው የሚያሳያችሁ፣ ሃይድ ነው እንዳይታይ። ስለዚህ ይሄን እናጠፋና ምን ትሰጡታላችሁ? የራሳችሁን ፓስወርድ ትሰጡታላችሁ። ስለዚህ አሁን እዚህ ጋር እንዳትሳሳቱ። ምናልባት አንዳንዴ እንደውም የቀየራችሁን ፓስወርድ ኮፒ አድርጋችሁ ብትወስዷት ጥሩ ነው፣ እዛኛው ኮኔክት ስታደርጉ። ስለዚህ በዚህ መልኩ ይሄንን እንቀይራለን ማለት ነው። ይሄንን የምንቀይር ስለዚህ አሁን ይሄን ከቀየርን ያው አሁን እዚህ ጋር ስም ሰጥቻለሁ። ለምሳሌ የፓስወርድ ስም ሰጥቻለሁ። ከዛ አፕላይ ቼንጅ ይለዋለሁ ማለት ነው። ስለዚህ አሁን ይሄን ከቀየርነው በኋላ እዚህ ጋር እንደምታዩት እቺን እስኪ ዘው ላሳያችሁ እግር መንገዴ። ለዚህ ብቻም ቪዲዮ ከምሰራ እቺ MBSSID የምትለዋ ምንድነች? አሁን ይሄ የት ላይ ማለ መሰላችሁ? ሌጀንድ ላይ አለ። ሌጀንድ ላይ አሁን 4 ነው የሚመጣው። ስለዚህ አራቱ ነገር እንዳይመጣ ዲዜብል የምናደርገው እዚህ ጋር ነው። ስለዚህ ሌጀንድ ላይ ያያችሁት ሌጀንድ ላይ እቺ MBSSID የሚል አለ። እሷ ጋር ክሊክ ታደርጉና ሲስትሮም በተመሳሳይ አሁን ሲስትሮም ላይ ይሄኛውን ክሊክ የማደርገው ምንድነው? WLAN 5G እንዳይመጣ ከፈለኩ ነው። ስለዚህ እኔ ቀየርኩት ብቻ እንዲመጣ ከፈለኩት ይሄኛው እንዲጠፋልኝ ከፈለኩ እዚህ ጋር ክሊክ አደርጋለሁ ማለት ነው። ስለዚህ ክሊክ ሳደርግ ወዴት ይወስደኛል? ይሄው እዚህ ጋር እንደምታዩት ያያችሁት እዚህ ጋር እንደምታዩት ይሄው እቺትና አሁን ተመርጣለች። ይሄን ክሊክ ስለመረጥ ነው ምን እናደርጋለን? አሁን ይሄንን መረጥኩኝ ማለት ነው። ስለዚህ አሁን ይሄንን ዲዜብል ማድረግ አለብኝ። ያያችሁት እዚህ ጋር እንደምታዩት ዋየርለስ 1 ዋየርለስ 2 ዋየርለስ 3 ይላል። ስለዚህ አሁን እነዚህ SSID የሚሉትን ዲዜብል ማድረግ አለብን።
አሁን እዚህ ጋር እንዲታያችሁ ብዬ ነው እዚህ ጋር ዙም የማደርገው። ስለዚህ አሁን እቺን ክሊክ ካደረግን በኋላ እነዚህን አሁን ኢኔብል ማድረግ አለብን። እቺንም ኢኔብል ማድረግ አለብን። እቺንም ኢኔብል ማድረግ አለብን። ምክንያቱም በአንድ ዋይርለስ ብቻ ነው መጠቀም ያለብን። የተለያየ ነገር ስናደርገው የመጠለፍ አቅሙ ከፍተኛ ይሆናል። አሁን ይሄን ኢኔብል የምናደርገው ምንድነው? ይሄ ብሮድካስት ኤስኤስአይዲ የሚል አለ። ብሮድካስት ኤስኤስአይዲው ኢኔብል ነው፣ ዲዜብል መሆን አለበት። እዚህ ጋርም በተመሳሳይ ይሄኛው አክቲቭ እንዲሆንልን ነው። ይሄኛው ኢኔብል ቪኤፒ 0 ቪኤፒ 1 2 እያለ የሚሄደውን የምንመርጠው ማለት ነው። ስለዚህ እነዚህ ነገሮች አክቲቭ እንዲሆኑልን ነው። ይሄን ዲዜብል ነው የምንለው፣ ኢኔብል ነው። አሁን ኢኔብል ማለት እንዲታይ አድርገናል ማለት። ስለዚህ ይሄን የመጀመሪያውን ኢኔብል የምንለው ክሊክ ካደረግን በኋላ እነዚህ አክቲቭ ይሆኑልናል ማለት ነው። ይሲ እንያቸው ኢኔብል እንላለን። ከዛ መጨረሻ ላይ የምንለዋለን አፕላይ ቼንጅ ስንለው ወዴት ይመጣልናል? ይሄው እዚህ ጋር ያያችሁት ኤምኤል ይሄው እንደዚህ ይመጣልናል ማለት ነው። ይሄው አያችኋት፣ ይችን መረጥኳትኝ። ይሄኛው ቲክ ስለተደረገ አሁን ይሄኛውን ምን እናደርገዋለን ማለት ነው? ይሄው ዲዜብል እንለዋለን። ይሄን ብሮድካስት ኤስኤስአይዲ የሚለውን ዲዜብል እናደርገዋለን። አያችሁት፣ ዋይርለስ 5G ዋይርለስ 5G1 5G2 ይሄውን የ5G ነው፣ የ2.4 አይደለም። 2.4 እና አሁን እሱንም ከቀየርንበት ስለቀየርነው ችግር የለውም፣ ስሙን ቀይረነዋል የሱን ማለት ነው። ይሄኛውን ግን ሁለተኛ እንዳይመጣ ከፈለግ በዚህ መልኩ ዲዜብል እናደርገዋለን ማለት ነው። ስለዚህ ይሄን ካደረግን በኋላ አፕላይ ቼንጅ እንለዋለን። በተመሳሳይ መልኩ የሌጀንድ ሞደምም እዚህ ጋር ገብታችሁ እነዚህን ሌጀንድ 1 ሌጀንድ 2 ሌጀንድ 3 ሌጀንድ 4 ይላል። ከ0 እስከ 4 ነገሮች አሉ። እነሱን ነገር አሁን በዚህ መልኩ ነው ዲዜብል እናደርገው። ከዛ አፕላይ ቼንጅ እናደርገዋለን ማለት ነው። ይሄ 5G ዋይርለስ 5G የሚለው ይጠፋል። እኛ ያስገባነው ስም ብቻ ይመጣል። ይሄ የሚሆነው ለምን መሰላችሁ? ሪሲት ለሆነባቸው ነው። ወይም ደግሞ አንዳንድ ባለሙያዎችም ኢንተርኔቱን ካስገባላችሁ በኋላ ይሄንን ዲዜብል ሳያደርጉት በዛኛው በ2.4 ስም ሰጥተው ይሄን ዲዜብል ሳያደርጉት ይሄዳሉ። ሁለቱም ይመጣላቸዋል። እንደዚህ አይነት ካለ ይሄንን 5G የሚለውን በዚህ መልኩ ዲዜብል ማድረግ ትችላላችሁ ማለት ነው። እናንተ በዛ መልኩ ትጠቀማላችሁ ማለት ነው። ስለዚህ ስለ ሲስትሮም ሞደም ዋይፋይ ኔም እና ፓስወርድ አቀያየር ይሄን ይመስላል ማለት ነው። ውድ ተመልካቾች እና ተከታዮች ሎሌ ሚዲያ የሚለውን ሰብስክራይብ እንድታደርጉልኝ በአክብሮት እጠይቃለሁ ማለት ነው። ዛሬ ስለ ሲስትሮም ሞደም አቀያየር አየን ማለት። ስለዚህ አሁን እዚህ ጋር 3 ነገር አየን። አንደኛ ዋይፋይ ኔም እና ፓስወርድ አቀያየር አየን። ሶስተኛ ደግሞ ስለ ተጨማሪ ስለሚመጡ ስለ ዋይፋይ ሲሞች አይተናል ማለት ነው። ስለዚህ ይሄን ይመስላል ማለት ነው። እናንተ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ የምትለዋን ክሊክ አድርጉልኝ ማለት ነው። ዛሬ ለነበረን ቆይታ እጅግ አመሰግናለሁ። ሀገራችን ሰላም ያደርግልን። ሰናይ ቀን ይሆንላችሁ። ቀጣይ በሌሎች ፕሮግራም እስክንገናኝ ድረስ መልካም ቆይታ ይሆንልን። ለሁላችሁም ሰላምና ደስታ ፍቅር እመኝላችኋለሁ። ቻው ቻው። ሰላም ሁኑ።